ጤና ይስጥልኝ እንደምን አላችሁ? በዚህ ቪዲዮ የ2006 የዩኒቨርሲቲ መግቢያ የፊዚክስ ፈተናን 25 ጥያቄዎችን እንሰራለን። ምክንያቱም 50ውንም ጥያቄ ለመስራት ቪዲዮ ረጅም ስለሚሆን 25ቱን በአንድ ቪዲዮ 25ቱን በሌላ ቪዲዮ አቀርብላችኋለሁ። ለዛሬ ከ1 እስከ 25 ያሉ ጥያቄዎችን እንሰራለን። ሌሎችን ቀጣይ 25 ጥያቄዎች ለማግኘት መኩ ቱቶር ብላችሁ በመግባት ዩቲዩብ ውስጥ ዩኢኢ ማለት ዩኒቨርሲቲ ኢንትራንስ ኤግዛም 2006 ፓርት 2 ብዬ አስቀምጬላችኋለሁ። ስለዚህ መጨረስ ትችላላችሁ ማለት ነው። አሁን እንቀጥላለን። ኦኬ፣ እነዚህ የምታያቸው አስፈላጊ ጊቭኖች ናቸው። ቪዲዮውን አስቁማችሁ አሁን መገልበጥ ትችላላችሁ። ሳይን ኮሳይን እዚህ አካባቢ ያሉላችሁ ከፈለጋችሁ 1/ሩቱም እዚህ ጋር 0.707 አለ። እነጂ ተሰጠዋል። እነዚህን ወደኋላም ተመልሳችሁ ማየት ትችላላችሁ ማለት ነው። ቀጥታ ወደ ጥያቄያችን እንሂድ እስኪ። ኦኬ question number 1 the distance between 2 point charges is doubled ይላል። what will happen to the force of interaction between the charges? ይሄ የኮሎምብስ ሎው ጥያቄ ነው። መጀመሪያ ጥያቄ ስትሰሩ የማን ጥያቄ ነው ማንን ቤዝ አድርገን እንድንሰራው ነው የተጠየቅነው ብላችሁ ማሰብ አለባችሁ። አሁን ይሄ ጥያቄ የኮሎምብስ ሎው ጥያቄ ነው። አር አለ እዚህ ጋር ኪው1 ይኖራል። ይሄ ኪው2 አለ። 2 ፖይንት ቻርጆች ማለት ነው። 2 ፖይንት ፎርሙላውን እንጽፋለን። ኤፍ ኢዝ ኢኳል ቱ ኬ ኪው1 ኪው2 ኦቨር አር ስኩዌርድ ማለት ነው። ስለዚህ ራዲየሱ ወይም ዲስታንሱ በረዘመ ቁጥር በመካከላቸው ያለው ፎርስ እየቀነሰ ነው የሚሄደው። ስለዚህ ምርጫ ኤ ምንድነው የሚለው? ዘ ፎርስ ዊል ቢ ዳብልድ ነው። ፎርስ ዳብል አይሆንም። ፎርሱ ዳብል አይደለም፣ መቀነስ ነው። ዘ ፎርስ ዊል ቢ ሪዱስድ ባይ ሃፍ፣ በግማሽ ሳይሆን አር ስኩዌር ስለሆነ በ4 እጥፍ ነው የሚቀንሰው። ስለዚህ ዲም ዘ ፎርስ ዊል ኖት ቢ አፌክትድ ይሆናል። ዲስታንሱን ስንጨምረው ይቀንሳል ፎርሱ። ዲስታንሱን ስንቀንሰው ደግሞ ፎርሱ ስለሚጨምር አፌክትድ ይሆናል። ስለዚህ መልሱ ሲ ነው። ዘ ፎርስ ዊል ቢ ሪዱስድ ባይ ኤ ፋክተር ኦፍ 1/4 አልነበረም መባል የነበረበት። ሪዱስድ ባይ ፋክተር ኦፍ 4 ነው መባል የለበት። ኦር ኢንክሪዝድ ባይ ፋክተር ኦፍ 1/4። ኤኒዌይስ መልሱ ሲ ነው ማለት ነው። ሁለተኛ ዋት ዳዝ ዘ ስሎፕ ኦፍ ቬሎሲቲ ታይም ግራፍ ሪፕሬዘንት? ይሄ አክሰለሬሽን ነው፣ ቀላል ነው። በቪቲ ግራፍ አክሰለሬሽን ነው፣ በኤስቲ ግራፍ ቬሎሲቲ ይሆናል ማለት ነው። ሶስተኛ ጥያቄ ሙቪንግ 2.5 times 10 the power of -6 ኮሎምብ ኦፍ ቻርጅ ፍሮም ፖይንት ኤ ቱ ፖይንት ቢ፣ ከአንድ ፖይንት ወደ ሌላ ፖይንት ኦን አን ኤሌክትሪክ ፊልድ ሪኳየርስ 6.3 times 10 the power of -4 ጁል ኦፍ ወርክ the potential difference between the points A and B is approximately ነው የሚለው። potential difference is equal to potential energy over charge ነው። ስለዚህ እነዚህን ቁጥሮች አስገቧቸው። አነስ ስላድርገው ቦታ እንዲበቃኝ። ፖቴንሻል ዲፍረንስ ወይም ቮልቴጅ ኢዝ ኢኳል ቱ ፖቴንሻል ኢነርጂ ዩ ወይ ፒኢ ማለት ይችላለን ኦቨር ቻርጅ ነው። ስለዚህ ዋትስ ዘ ፖቴንሻል ኢነርጂ? ፖቴንሻል ኢነርጂ 6.3 ታይምስ 10 ዘ ፓወር ኦፍ ማይነስ 4 ኦቨር ቻርጅ ኢዝ ሃው ማች ኢዝ ዘ ቻርጅ? 2.5 ታይምስ 10 ዘ ፓወር ኦፍ ማይነስ 6 2.5 times 10 the power of -6. ኦኬ ስለዚህ 6.3 ኦቨር 2.5 ስናደርገው እና ካፍሎ እስኪን 6.3 divided by 2.5 is equal to 2.52 የሚል ነገር ካለ መልስ ነው። ስለዚህ ዘ አንሰር ኢዝ ቢ። ነገር ግን እችን ወደ ላይ ስንወስዳት ፕላስ ነው መሆን የነበረባት። ኦኬ ቢ ኢዝ አንሰር። ኦኬ ነምበር 4 ትራንስቨርስ ሳይኖሶይዳል ዌቭ። ሳይኖሶይዳል ትራንስቨርስ ነው ማለት ዌቭ ወደዚህ ፕሮፓጌት እያደረገ ሚዲየሙ ደግሞ ሳይድ ዌይ ኦሲሌት የሚያደርግበት 90 ዲግሪ የሚሰራ ማለት ነው። on a string, which statement is correct about a point on the string? A, the point moves in the same direction as the wave. 90 ዲግሪ ነው የሚሰራው። ይሄ መልስ አይሆንም። the point moves in a simple harmonic motion with different frequency than that of the wave. almost frequencyቸው the same ነው። ይሄ መልስ አይሆንም።
ዲ ዘ ፖይንት ሙቭስ ኢን ዩኒፎርም ሰርኩላር ሞሽን ዊዝ ዲፍረንት አንጉላር ስፒድ ዛን ዘ ዌቭ ዘ ሴም አንጉላር ስፒድ ነው የሚሆነው። ስለዚህ ዘ አንሰር ኢዝ ሲ። ዘ ፖይንት ሙቭስ ኢን ሲምፕል ሃርሞኒክ ሞሽን ዊዝ ዘ ሴም አንጉላር ፍሪኩዌንሲ አስ ዘ ዌቭ ነው። ተስማምቶ ነው ሃርሞናይዝድ ሆኖ ነው ኦስሌት የሚያደርገው ማለት ነው። ኦኬ ኩዌስችን ነምበር 5 ቱ ናን ዜሮ ቬክተርስ ዲ ኤንድ ኢ ሃቭ ፕሪሳይስሊ ኢኳል ማግኒቲዩድ። እዚህ ጋር ዲ ፕላስ ዲ ኢዝ ኢኳል ቱ ኢ ማለት እንችላለን በማግኒቲዩድ። ፎር ዘ ማግኒቲዩድ ኦፍ ዲ ፕላስ ኢ ቱ ቢ 3 ታይምስ ላርጀር ዛን ዲ ማይነስ ኢ። ዲ ፕላስ ኢ ማግኒቲዩድ ኢዝ ኢኳል ቱ 3 ታይምስ ማግኒቲዩድ ኦፍ ዲ ማይነስ ኢ። እነዚህ ጊቭኖቻችን ናቸው። ዋት መስት ቢ ዘ አንግል ቢትዊን ዲ ኤንድ ኢ ነው የሚለው። ስለዚህ ዋትስ ዲ ፕላስ ኢ? ዲ ፕላስ ኢ ኢዝ ኢኳል ቱ ዘ ስኩዌር ሩት ኦፍ ዲ ስኩዌርድ ፕላስ ኢ ስኩዌርድ ፕላስ 2 ዲ ኢ ኮስ ቴታ ነው። ኤንድ ዲ ማይነስ ኢ ማግኒቲዩድ ማለት ይሄ ኮሳይን ነው ማለት ነው። ዘ ስኩዌር ሩት ኦፍ ዲ ስኩዌርድ ፕላስ ኢ ስኩዌርድ ፕላስ 2 ዲ ኢ ኮስ ቴታ ነው። ፕላስ ሳይሆን ማይነስ ነው። እዚህ ጋር ፕላስ አይደለም። ዲስ ኢዝ ማይነስ ነው። ስለዚህ የሆነ ወረቀት እናስገባና እንሰራለን ማለት ነው። ጥያቄ ዋት ኢዝ ዲ ፕላስ ኢ? ዲ ፕላስ ኢ ማግኒቲዩድ ኦፍ ዲ ፕላስ ኢዝ ኢኳል ቱ ዘ ስኩዌር ሩት ኦፍ ዲ የሚለውን ኢ የሚለውን ዲ ማድረግ እንችላለን። ስለዚህ ዲ ስኩዌር ፕላስ ዲ ስኩዌርድ ኢን በዲ እየተካወት ነው፣ ምክንያቱም ኢኳል ማግኒቲዩድ ስለሆኑ ፕላስ 2 ዲ ኮስ ቴታ ነው። ዜርፎር ዋት ኢዝ ዲ ፕላስ ኢ? ዲ ፕላስ ኢዝ ኢኳል ቱ ዘ ስኩዌር ሩት ኦፍ 2d ስኩዌርድ ፕላስ 2e ስኩዌርድ አይ ሚን 2d ስኩዌርድ ኮስ ቴታ ነው እዚ ኢኳል ቱ 2 ኢንቱ ኦር አዲስ መስመር እናድርገው። ዋትስ ዲ ፕላስ ኢ? ዲ ፕላስ ኢ ማግኒቲዩድ እዚ ኢኳል ቱ ዘ ስኩዌር ሩት ኦፍ 2d ስኩዌርድ ታይምስ 1 ፕላስ ኮስ ቴታ ነው የሚሆነው። 1 ፕላስ ኮስ ቴታ። ኦኬ ዘ ሴም ወይ ዲ ማይነስ ኢ ማግኒቲዩድ ማለት 1 ፕላስ ኮስ ቴታ የሚለውን የሚቀየረው 2 ዲ ስኩዌርድ ኢንቱ 1 ማይነስ ኮስ ቴታ ነው አንደር ስኩዌር ሩት። አሁን ሪሌሽኑን እንጽፋለን። ዲ ፕላስ ኢ ማግኒቲዩድ ኦፍ ዲ ፕላስ ኢ ኢዝ ኢኳል ቱ ዋት? ማግኒቲዩድ ኦፍ 3 ታይምስ ማግኒቲዩድ ኦፍ ዲ ማይነስ ኢ ማለት ነው። ዜርፎር ዋት ዲ ፕላስ ኢ? ዲ ፕላስ ኢ ኢዝ 2 ዲ ስኩዌርድ ፕላስ 2d squared into 1 plus cos theta is equal to what? 3 times into 2d squared times 1 minus cos theta ነው ማለት ነው። ይሄን ስኩዌር እናስገባዋለን። ስለዚህ ሁለቱንም ስኩዌር ስናደርገው 2d squared 1 plus cos theta is equal to 9 into 2d squared times 1 ማይነስ ኮስ ቴታ ይሆናል ማለት ነው። ስለዚህ 2d ስኩዌር በ2d ስኩዌር ይጠፋል። ዜርፎር 1 ፕላስ ኮስ ቴታ ኢዝ ኢኳል ቱ 9 ማይነስ 9 ኮስ ቴታ ይሆናል። ማይነስ 9 ኮስ ቴታ ወደ ግራ ስንወስደው ከ1 ኮስ ቴታ ጋር 9 ኮስ ቴታ ፕላስ ኮስ ቴታ ኢዝ ኢኳል ቱ 9 ማይነስ 1 ይሆናል። ስለዚህ 10 ኮስ ቴታ ኢዝ ኢኳል ቱ 8 ይሆናል። ዜርፎር ኮስ ቴታ ኢዝ ኢኳል ቱ 8 ኦቨር 10 ስለሚሆን ኢዝ ኢኳል ቱ 0.8 ዜርፎር ቴታ ኢዝ ኢኳል ቱ ኮስ ሽፍት ብለን 0.8 ስንል 37 ዲግሪ ነው የምናገኘው። ዜርፎር ዘ አንሰር ኢዝ 37 ዲግሪስ። ዘ አንሰር ኢዝ 37 ዲግሪስ። ቢ ኢዝ ዘ ኮሬክት አንሰር። ኦኬ ሌትስ ዱ ኩዌስችን ነምበር 6. Question number 6. Which statement is correct about the pressure under a fluid in a container? Let's take a container. ልክ እንደዚህ አይነት ኮንቴነር ቢኖረን እንደዚህ አይነት እና ውሃ ብንሞላው ይሄን የውሃ ቢሆን ወደ ታች ጥልቀት ሲጨምር ሃይት ወይም ዴፕዝ ሲጨምር ፕሬሸር ይጨምራል። ስለዚህ ፕሬሸር ኢዝ ኢኳል ቱ ዋት? ሮ ጂ ኤች ዴንሲቲ ማለት ነው። ይሄ ዴንሲቲ ኦፍ ዘ ሊኩዊድ ለምሳሌ ውሃ 1000 ነው፣ ጂ 10 ነው፣ ኤች ደግሞ ዴፕዝ ነው ማለት ነው። ዜርፎር ዋትስ ዘ ኩዌስችን which statement is correct? ኮሬክት የሆነውን ስቴትመንት ነው የምትፈልጉት። it depends on the volume። እዚህ ጋር ቮሊዩም የሚባል ነገር የለም፣ ስለዚህ በቮሊዩም ዲፔንድ አያደርግም። B it depends on the density of the fluid። C it depends on the shape of the container። ሼፑ ተጣመመም ምናለም በስኒም ሆነ በምንም ሆነ
በሃይላንድም ሆነ ሸፑ ዘሴም ነው። ኢት ዲፔንድስ ኦን ዘ ዴፕዝ። ስለዚህ በሸፕ ዲፔንድ አያደርግም። ስለዚህ ሲ መልስ አይሆንም፣ ኤ መልስ አይሆንም። ኢት ኢዝ ኢንዲፔንዳንት ኦፍ ዘ ዴፕዝ። ኢንዲፔንዳንት በዴፕዝ ጥልቀት ሲጨምር ምንም ፋክተር የለውም ማለት ነው ኢንዲፔንደንት ማለት። ስለዚህ ኢት ዲፔንድስ ዜርፎር ዘ አንሰር ኢዝ ቢ። ኦኬ ኩዌስችን ነምበር 7 A capacitor made of parallel plates is charged by connecting it to a battery. The distance between the plates is much less than the surface area of each plate. After fully charged, ሙሉ በሙሉ ቻርጅ ካደረግነው ካፓስተሩን if the plates are disconnected from the battery and pulled apart, ብናራርቀው ማለት ነው ፕሌቱን ትንሽ ብናራርቀው what will happen to the total stored energy ነው። ቶታል ስቶርድ ኢነርጂ ኢዝ ኢኳል ቱ ሃፍ ኦፍ ኪዩቪ ነው። ይሄ ይጠቅማቸዋል። ኦኬ እስኪ ሁለት ካፓስተሮችን እንሳልና እዚህ ጋር ትንሽ ዲስክራይብ እናድርግ። እዚህ ጋር አንድ ካፓስተር ይኖራል። ኦኬ እነዚህ ፕሌቶች ናቸው። ኦኬ እነዚህ ሁለት ፕሌቶች ናቸው። በመካከላቸው ያለውን ዲስታንስ ዲ ብንለው፣ ይህን ዲስታንስ ዲ ብንለው፣ አሁን ብናራርቃቸው ማለት ቻርጅድ ከሆኑ በኋላ እንደዚህ ተራራቁ። ይሄ ተራራቁ ማለት ነው። ሲራራቁ ምንድን ነው የሚሆነው? ቻርጃቸው ምንም አይሆንም። ምክንያቱም የያዙትን ይዘው ነው የሚቀርቡትና የሚርቁት። ነገር ግን አንድ ሪሌሽን አለ። ኤሌክትሪክ ፊልድ ማለት ቮልቴጅ ኦቨር ዲስታንስ ቢትዊን ዘ ፕሌትስ ማለት ነው። ቮልቴጅ ቢትዊን ዘ ፕሌትስ ታይምስ ኦቨር ዘ ዲስታንስ ቢትዊን ዘ ፕሌትስ። በመካከላቸው ያለው ዲስታንስ ዳብል ስናደርገው ቮልቴጁም አብሮ ዳብል ይሆናል። ስለዚህ ኤሌክትሪክ ፊልድ ኮንስታንት ነው ማለት ነው። ዜርፎር ቪ ኢዝ ኢኳል ቱ ኢዲ። ሊኒየርሊ ዲፔንደንት ናቸው ቮልቴጅ እና ዲ። ዜርፎር ኢ ኢዝ ዘ ስሎፕ ኦር ኮንስታንት። ስለዚህ እዚህ ጋር ማየት ያለብን ኤሌክትሪክ ፊልድ ምንም እንደማይሆን ነው። ፕሌቶችን አራራቅንም አቀራረብንም ምንም የሆነው ነገር የለውም ኤሌክትሪክ ፊልዱ። ነገር ግን ፕሌቶችን ስናራርቃቸው ቮልቴጅ ይጨምራል። ቻርጁ እንደዛው ነው፣ ምንም አይሆንም። ዲስታንስ ሲጨምር ቮልቴጅ ይጨምራል። እስኪ ምርጫዎችን እንመልከታቸው። ዘ ኤሌክትሪክ ፊልድ ቢትዊን ዘ ፕሌትስ ኢንክሪዝ፣ ምንም አይሆንም፣ ፎልስ ነው። ስለዚህ ኤ መልስ አይሆንም። ቢ ዘ ፖቴንሻል ዲፍረንስ ቢትዊን ዘ ፕሌትስ ዲክሪዝ፣ ቮልቴጅ ቢትዊን ዘ ፕሌትስ ዲስታንሱ ስለጨመረ ዲክሪዝ ሳይሆን ኢንክሪዝ ነው። ስለዚህ መልሱ ቢ አይሆንም። ሲ ዘ ቶታል ኤነርጂ ስቶርድ ኢን ዘ ካፓሲተር ኢንክሪዝስ፣ ኤነርጂ ስቶርድ ማለት ሃፍ ኦፍ ኪዩቪ ስለሆነ ይሄ ሲጨምር እሱ ይጨምራል። ስለዚህ መልሱ ማን ነው? ሲ ነው ማለት ነው። ዲ ዘ ኤሌክትሪክ ፊልድ ዘ ፖቴንሻል ዲፍረንስ ኤንድ ዘ ስቶርድ ኢነርጂ ሪሜንስ ዘ ሴም። ኤሌክትሪክ ፊልዱ ብቻ ነው ዘ ሴም የሚሆነው፣ ኢነርጂ ውስጥ ይጨምራል፣ ቮልቴጁ ይጨምራል ማለት ነው። ኦኬ ሌትስ ዱ ኩዌስችን ነምበር 8 which of the following statements is true about the motion of a particle in a circular path? በሰርኩላር ሞሽን ጊዜ ትሩ የሆነ ማለት ነው። እንግዲህ ሰርኩላር ሞሽን ማለት እንደዚህ አይነት ሞሽን ነው። ሌትስ ቴክ ኤ ሰርክል እና እንደዚህ አይነት ሞሽን ቢያካሄድ ዚስ ቬሎሲቲ ኢዝ ኮልድ ታንጀንሻል ቬሎሲቲ ቪ። አሁን ይሄ በሙሉ 4 ሜትር ፐር ሰከንድ ቢሆን ስፒዱ ኮንስታንት ነው። ኢን ዩኒፎርም ሰርኩላር ሞሽን ስፒድ ኢዝ ኮንስታንት። ኮንስታንት የሆኑት ማን ማን ናቸው? ስፒድ በአንድ ላይ ጻፋቸው። ማግኒቲዩድ ኦፍ አክሰለሬሽን፣ ማግኒቲዩድ ኦፍ ፎርስ፣ ኔት ፎርስ፣ ሴንትሪታል ፎርስ፣ እነዚህ ኮንስታንት ናቸው። እንዲሁም ማግኒቲዩድ ኦፍ ቬሎሲቲም ኮንስታንት ነው። ኦል አር ኮንስታንት ኢን ማግኒቲዩድ። አክሰለሬሽኑም በማግኒቲዩድ ኮንስታንት ነው፣ ምክንያቱም ቪ ስኩዌር ኦቨር አር ስለሆነ። ፎርሱም ኤም ቪ ስኩዌር ኦቨር አር ነው፣ ኮንስታንት ነው በማግኒቲዩድ። ቬሎሲቲውም በማግኒቲዩድ ኮንስታንት ነው። ያው ቬሎሲቲ በማግኒቲዩድ ስፒድ ማለት ነው። ነገር ግን ሲምፕሊ ማግኒቲዩድ ሳንባል አክሰለሬሽን ከተባል እስከነ ዳይሬክሽኑ ስለሆነ አሁን እዚህ ጋር ያለው አክሰለሬሽን ወደዚህ ነው፣ እዚህ ጋር ያለው አክሰለሬሽን ወደዚህ ነው። ስለዚህ ራይት እና ሌፍት አንድ አይነት ስላልሆነ በዳይሬክሽናቸው ምክንያት አክሰለሬሽን ዊዛውት ማግኒቲዩድ ማለት ነው ፎርስ ኤንድ ቬሎሲቲ አር ኖት ኮንስታንት ዛይ አር ኖት ኮንስታንት። ስለዚህ ማግኒቲዩድ ከተባል ሁሉም ስፒድም አክሰለሬሽንም ፎርስም ቬሎሲቲም ኮንስታንት ነው በማግኒቲዩድ። ነገር ግን በቬክተር ትሪት ከተደረገ ስፒድ ብቻ ነው ኮንስታንት ማለት ነው። ስለዚህ ምርጫዎችን እናያለን። ትሩ የሆነ ነው የሚለው ኤ ዘ ሴንትሪፒታል አክሰለሬሽን ኢዝ ኮንስታንት ኢፍ ዘ ፓርቲክል ስፒድ ኢዝ ኮንስታንት። አክሰለሬሽኑ ኮንስታንት አይደለም ማግኒቲዩድ ስላላለ ከነ ቬክተሩ ስለሆነ ኮንስታንት አይሆንም። ስለዚህ ኤ ምርጫ መልስ አይሆንም። ቢ ዘ ታንጀንሻል አክሰለሬሽን ኢዝ ፐርፐንዲኩላር ቱ ዘ ቬሎሲቲ ቬክተር ኦፍ ዘ ፓርቲክል።
tangential velocity, the tangential acceleration can be perpendicular to the velocity vector of the particle. ስለዚህ ታንጀንሻል አክሰለሬሽኑ ከቬሎሲቲ ቬክተር ጋር ፐርፐንዲኩላር ነው የሚለው። ሲ ዘ ሴንትራል አክሰለሬሽን ኢዝ ኦልዌይስ ኢን ዘ ዳይሬክሽን ፐርፐንዲኩላር ቱ ዘ ቬሎሲቲ ቬክተር ኦፍ ዘ ፓርቲክል። ዘ ሴንትራል አክሰለሬሽን ኢዝ ኦልዌይስ ኢን ዘ ዳይሬክሽን ፐርፐንዲኩላር ቱ ዘ ቬሎሲቲ ኦፍ ዘ ቬክተር ኦፍ ዘ ፓርቲክል። ዲ ዘ አክሰለሬሽን ኢዝ ኦልዌይስ ፐርፐንዲኩላር ቱ ዘ ቬሎሲቲ ቬክተር ኦፍ ዘ ፓርቲክል። ይህ ጀነራል አክሰለሬሽን ስለሆነ መልስ አይሆንም። ሲ ዘ ሴንትራል አክሰለሬሽን is always in the direction perpendicular to the velocity vector of the particle. ይሄኛው true ነው ማለት ነው። Therefore the answer is C. Okay, question number 9. Two rectangular loops of wire has lies in the plane of this paper as shown in the figure. If the current I in the outer loop is counterclockwise and increasing with time, which one of the following is statement is correct about the current induced in the loop? Okay, እዚህ ጋር አሁን ከረንቱ ይሄና የአውተር ሉፑ ከረንት ካውንተር ክሎክዋይዝ ነው ወይም አንቲ ክሎክዋይዝ ማለት ነው። ይሄ ኢነር ሉፕ አለ። እዚህ ኢነር ሉፕ ውስጥ ከረንቱ ክሎክዋይዝ ነው ወይስ አንቲ ክሎክዋይዝ ነው ነው አሁን ጥያቄው። ስለዚህ ኢንዲዩስድ የሆነ ከረንት የሚሆን ከረንት ይኖራል፣ እሱን እናያለን ማለት ነው። መጀመሪያ ምንድነው ማየት ያለብን ፕሪንሲፕል፣ ይሄ ከረንት እዚህ ጋር ያለ ከረንት ነው። ስለዚህ ከረንት ካሪንግ ኮንዳክተር ማግኔቲክ ፊልድ አለው። ይሄ ማግኔቲክ ፊልድ ይሄን ኮንዳክተር በቀኝ እጃችሁ ስትጨብጡት ከረንቱን ወደ ላይ አድርጋችሁ በዚህ በኩል መግባት ነው። መግባት የኤክስ ምልክት ነው። በዚህ በኩል ደግሞ ምንድነው መውጣት ነው። ስለዚህ እዚህ ሉፕ ውስጥ ኢነር ሉፕ ውስጥ ያለውን ከረንት ማግኔቲክ ፊልድ ነው አሁን ኢንተረስትድ ሆነን ማየት ያለብን። በዚህኛው ሳይድም ስናየው በዚህ በኩል መግባት ነው እንዳለ፣ በዚህ በኩል ደግሞ በራይት ሃንድ ሩል ማለት ነው መውጣት ነው። ወደ ታች ስንመለከተው በዚህ እንዳለ መግባት ነው፣ በዚህ ደግሞ መውጣት ነው። ስለዚህ እዚህ ጋም ስናየው በዚህ መግባት ነው። ኤክስ ምልክት ማለት ማግኔቲክ ፊልድ እየገባ ነው ማለት ነው። ይሄ የመውጣት ምልክት ነው። ስለዚህ ኢንሳይድ ዘ ኢነር ሉፕ ማግኔቲክ ፊልድ አውት ኦፍ ዘ ፔጅ ኤንድ ኢንክሪዚንግ ነው። በፋራዳይስ ሎው ኦፍ ኢንዳክሽን ደግሞ ኢንዲዩስድ ኢኤምኤፍ ማለት ማይነስ ኤን ታይምስ ዴልታ ፋይ ባይ ዴልታ ቲ ነው። ፋይ ደግሞ ማን ነው? ዋት ኢዝ ፋይ? ፋይ ኢዝ ቢኤ ኮስ ቴታ። ማግኔቲክ ፊልዱ ነው እየጨመረ ያለ። ስለዚህ ፍለክስ በተዘዋዋሪ መንገድ ኢነር ሉፕ ላይ ጨምሯል ማለት ነው። በሌንዝስ ሎው ፍለክስ ከጨመረ የሚፈጠረው ከረንት የሚፈጥረው ሌላ ማግኔቲክ ፊልድ አለ። ያ ማግኔቲክ ፊልድ የፈጣሪው ማግኔቲክ ፊልድ ተቃራኒ ነው የሚሆነው፣ የሚጨምር ከሆነ ማለት ነው። የሚቀንስ ከሆነ ደግሞ ተመሳሳይ ይሆናል። ስለዚህ ኢንቱ ዘ ፔጅ የሆነ አዲስ ማግኔቲክ ፊልድ ይፈጠራል። ስለዚህ ይሄ ከረንት ኢንቱ ዘ ፔጅ ለመሆን ቀኝ አውራ ጣታችሁን ወደዚህ ወደ ፔጁ አድርጋችሁ ጣቶቻችሁን ስትጠቀልሉ ልክ ከረንቱ እንደዚህ ነው የሚሆንላችሁ፣ ወደዚህ ማለት ነው። it becomes clockwise opposite to what? The external current. Therefore, what's the answer? A current is induced in the inner loop in the clockwise direction. It is A. The answer is A. Okay, let's go to the next question. Okay, two men A and B are loading identical boxes onto a truck. መኪና ላይ ተመሳሳይ የሆነ ቦክስ ሎድ እያደረጉ ነው። ሁለት ሰዎች ኤ እና ቢ የተባሉ። ኤ ሊፍትስ ሂዝ ቦክስ ስትሬት አፕ ፍሮም ግራውንድ ቱ ዘ ቤድ ኦፍ ዘ ትራክ። ኤ ሊፍትስ ሂዝ ቦክስ ስትሬት አፕ ፍሮም ዘ ግራውንድ። ኤ ቀጥታ ነው እየጫነ ያለ፣ ቀጥታ እያነሳ፣ ቢ ደግሞ በኢንክላይንድ ፕሌን ነው እየጫነ ያለ። ስለዚህ አሁን ከትራኩ ከዚህ እስከዚህ ቢሆን ከፍታው ኤ እየጫነው ያለው ስትሬት አፕ ነው ኤ፣ ቢ ደግሞ በኢንክላይንድ ፕሌን ነው እየጫነ ያለው። ስለዚህ ይሄ የቢ እንቅስቃሴ ነው። ስለዚህ መጨረሻ የጫኑት ከፍታ ሁለቱም ሀይት ነው። አሁን ይሄ ጥያቄ የምን ጥያቄ ነው? በኮንሰርቫቲቭ ፎርስ የሚሰራ ስራ ማለት ነው። ኮንሰርቫቲቭ ፎርስ ግራቪቴሽናል ፎርስ፣ ማግኔቲክ ፎርስ እና ኤሌክትሪክ ፎርስ ናቸው። ዛር ፓዝ ኢንዲፔንደንት። አሁን ለምሳሌ አንድ ፎቅ ላይ የሆነ ነገር ብናመላልስ በደረጃም ወሰድ ነው በሊፍትም ወሰድ ነው የፖቴንሻል ኤነርጂ ቼንጅ ውስጥ ተመሳሳይ ነው ማለት ነው። ስለዚህ ወርክ ደን ባይ ኮንሰርቫቲቭ ፎርስ ላይክ ግራቪቴሽናል ፎርስ ኢዝ ፓዝ ኢንዲፔንደንት። ስለዚህ ለውጥ የላቸውም። ኤ ኤንድ ቢ ቼንጅስ ዘ ፖቴንሻል ኤነርጂ ባይ ዘ ሴም አማውንት፣ ትክክል ነው። ኩዌሽን ቢ ኤ ቼንጅስ ሞር ፖቴንሻል ኤነርጂ ዛን ቢ። ኩዌሽን ሲ ቢ ቼንጅስ ሞር ፖቴንሻል ኤነርጂ ዛን ኤ።
none of this statement is necessarily true because of the force of friction ነው የሚለው in short the answer is A ቼንጃቸው the same ነው ማለት ነው። okay question number 11 two projectiles are fired from the ground level at equal speeds but different angles በኩል ፍጥነት እና በተለያየ አንግል ነው የተወረወሩት እነዚህ አንዱ በ30 ዲግሪ ነው በ30 ዲግሪ ሁለተኛው ደግሞ በ60 ዲግሪ ነው በ60 ዲግሪ ሁለተኛው በ60 ዲግሪ ነው ስለዚህ አንተን አንግል 30 and the other at an angle 60 ዲግሪ the projectile ያ ኦብጀክቱ ኳስ ሊሆን ይችላል ወይም ያ ፕሮጀክታይል የተባለው ነገር to hit the ground first will be the one fired at an angle of dash ነው የሚለው ስለዚህ በየትኛው ዲግሪ ቢወረወር ነው መጀመሪያ የሚወድቀው ነው ኦፍ ኮርስ ሁለቱም አንግሎች ድምራቸው 90 ስለሆነ የሚጓዙት ሬንጅ አንድ ነው ነገር ግን አወዳደቃቸው አንዱ ቀድሞ ሊወድቅ ይችላል ማለት ነው እስኪ እሱን እንመልከት ኦኬ ይሄን እንመለከታለን መጀመሪያ ቶታል ታይም ኦፍ ፍላይት እንሰራለን h total is equal to uyt minus half gt squared ታደርጋላችሁ ቶታል height 0 ነው ምክንያቱም ደርሶ መልስ ስለሆነ ከነበረበት ቦታ ተመልሶ ስለሚወድቅ ቶታል ዲስፕሌስመንቱ 0 ነው ስለዚህ half gt squared is equal to uyt ነው የሚሆነው ስለዚህ እቺ በዚህ ትጠፋለች what is time is equal to 2uy over g ነው is equal to 2u sin theta over g ይሆናል ማለት ነው ስለዚህ አሁን በ30 እና በ60 ያሉትን ታይሞች እንሰራለን ታይም 30 እኩል ይሆናል 2u sin 30 over g ይሆናል ታይም 60ም እንዲሁ 2u sin 60 over g ይሆናል ስለዚህ ሬሾአቸውን እንወስድ ታይም 30 over ታይም 60 is equal to g በg ይጠፋል ሬሾአቸውን ስንወስድ 2u በ2u ይጠፋል g በg ይጠፋልናል 2u በ2u ይጠፋል ማን ይቀራል sin 30 over sin 60 ዲግሪ ይቀራል ስለዚህ የነዚህ ዋጋዎች 0.5 over እዛ መጀመሪያው ፔጅ ላይ ተሰጥቷቸዋል 0.866 ይሆናል ስለዚህ ታይም 30 over ታይም 60 is 5 over አንዳንድ ስቴፕ ዴሲማል ፖይንቱን ሽፍት ባደረገው 8.66 ነው የሚሆነው ይሄ ቁጥር 5 ለ8 ከአንድ ያነሰ ነው ስለዚህ ታይም 30 ለዛን ታይም 60 ያ ማለት በ30 ዲግሪ የተወረወረው ታይም በ60 ዲግሪ ከተወረወረው ያነሰ ነው ማለት ቶሎ ይወድቃል ማለት ነው therefore the one that reaches the ground first is which the projectile at which it is thrown at an angle of 30 degree ማለት ነው therefore the answer is B okay let's see question number 12 a planet of mass m is circling a star in an elliptical orbit elliptical ማለት ልክ እንደዚህ እንደ እንቁላል ቅርጽ ማለት ነው as shown in below ስለዚህ እቺ ፖይንት A አለች እቺ ፖይንት B አለች if the velocity of point A is 60,000 meters per second and RB is 8 RA what is the velocity at point B ነው የሚለው እዚህ ጋር ያለው ቬሎሲቲ ምን ያክል ነው የተባልነው ኦኬ ይሄን እንግዲህ የምን ጥያቄ ነው ኦኬ በኮንሰርቬሽን ኦፍ ሞመንተም መስራት እንችላለን ይሄን ጥያቄ በኮንሰርቬሽን ኦፍ ሞመንተም መስራት እንችላለን ባይ ዘ ወይ እዚህ ጋር ቬሎሲቲው v ነው እዚህ ጋርም እንደዚሁ ነው ማለት ነው ቬሎሲቲ v ነው ይሄ ራዲየስ አለ ስለዚህ 90 ዲግሪ ነው የሚሰራው l ማለት m times r cross v ነው m r cross v what is r r is the distance from the axis of rotation to the point at which the speed acts ማለት ነው ስለዚህ 90 ዲግሪ ስለሆነ l is equal to m r v sin 90 እንላለን በቃ ስለዚህ l is equal to m r v ነው ኦኬ አንድ ወረቀትን ጨምረና እንሰራለን ይሄን ጥያቄ ስለዚህ a እና b ላይ አንጉላር ሞመንተም ኮንሰርቭ ነው ብለን እንሰራለን አንጉላር ሞመንተም at a is equal to what አንጉላር ሞመንተም at b ማለት ነው ስለዚህ m r a is equal to times v I mean times va is equal to m r b times vb ኦኬ ስለዚህ ማስ በማስ ይጠፋል therefore what ra times va ማለት 60 ሺህ ማለት ነው is equal to rb ማለት 8 ra ነው ሲባዛ በvb ነው ስለዚህ ra በra ይጠፋል therefore what is vb is equal to 60 ሺህ over 8 meters per second
ዜርፎር ይህን ስታካፍሉት 7500 ሜትር ፐር ሰከንድ ይመጣላቸዋል ማለት ነው። ዜርፎር ዘ አንሰር ኢዝ ኤ ኢዝ አ ኮሬክት አንሰር። ኦኬ ሌትስ ዱ ኩዌስችን ነምበር 13. A small radio receiver uses a battery that delivers a constant current of 25 milliampere. Current is equal to what? 25 over 1000 ampere. Milli ማለት 1000ኛ ማለት ስለሆነ and time is equal to what? Time is equal to 3 hours ማለት 3 times 3600 seconds ማለት ነው። Calculate the total charge. It's quite a simple question. Charge Q is equal to what? IT. Therefore, just simply substitute all the given numerical values inside this expression. What's the current? Current is equal to 25 over 1000 times what's the time? 3 times 3600. Therefore, the charge is equal to 20 በዚህ 20 አጥፉት 25 በ3 በ36 ይህን ሁሉ ስታካፍሉት መልሱ ዲ ይመጣላችኋል ማለት ነው። Therefore, the answer is D 270 coulomb. Okay, let's go to question number 14. Question number 14. Okay, a cup of coffee at a temperature of 80 degrees centigrade is placed on a table in a 20 degrees centigrade room. የሆነ ቡና በ80 ዲግሪ ሴንቲግሬድ ያለ የ80 ዲግሪ ሴንቲግሬድ የሆነ በስኒ ያለ ቡና የት ጋር ተቀምጧል? ጠረጴዛ ላይ ተቀምጧል። በስንት ዲግሪ ሴንቲግሬድ ሩም ውስጥ ክላሱ ቡናው የተቀመጠበት ክፍል 20 ዲግሪ ሴንቲግሬድ ነው። ራሱ ቡናው ግን 80 ዲግሪ ሴንቲግሬድ ነው። What happens to the thermal energy and the molecular motion of the coffee when it is left on the table? እዛ ቡናው ጠረጴዛው ላይ ቁጭ ወይም አስቀምጠን ብናቆየው ምን ነገር ይፈጠራል ነው። ኦኬ እንግዲህ እንዲሁ ምርጫዎችን ከማየታችን በፊት ተርማል ኢነርጂ ማለት ኬኔቲክ ኢነርጂ ማለት ነው። የሙቀት ከምን ወደ ምን የሚሄድ ይመስላችኋል? ከቡናው ወደ ኢንቫይሮንመንቱ ወደ ክላሳችን ነው ሙቀት የሚሄደው። ስለዚህ ክላሱ ይሞቃል፣ ቡናው ይቀዘቅዛል። ቀዘቀዘ ማለት ደግሞ ኬኔቲክ ኤነርጂው ቀነሰ ማለት ነው። ዋትስ ኬኔቲክ ኤነርጂ? ኬኔቲክ ኤነርጂ 3/2 ኬቲ ወይም ሃፍ ኤምቪ ስኩዌር ነው። ሃፍ ኤምቪ ስኩዌር። ስለዚህ ቴምፕሬቸሩ ዝቅ ሲል ስፒዱም ዝቅ ይላል ማለት ነው። ስለዚህ ሙቭ ስሎወር ይሆናል። እስኪ ምርጫዎችን እንመልከታቸው። ዘተርማል ኢነርጂ ዲክሪዝስ። እንግዲህ የማንን ነው የተጠየቅነው? ስለ ኮፊው ነው የምናወራው። ዘተርማል ኢነርጂ ዲክሪዝስ ልክ ነው። የኮፊው ተርማል ኢነርጂ ዲክሪዝስ ኤንድ ሞለኪውልስ ሙቭ ሞር ስሎሊ። ይሄ መልስ ይሆናል ማለት ነው። እስኪ ቢ ለምን መልስ አይሆንም? ቢ ዘተርማል ኢነርጂ ኢንክሪዝስ። ተርማል ኢነርጂ ኢንክሪዝ አይደለም፣ ምክንያቱም ቴምፕሬቸሩ ስለሚቀንስ። ሲ ዘተርማል ኢነርጂ ዲክሪዝስ ኦፍ ኮርስ ልክ ነው ይሄ። ኤንድ ዘ ሞለኪውልስ ሙቭ ፋስተር። ቴምፕሬቸር እየቀነሰ ሞለኪውሎች እየፈጠኑ ሊሄዱ አይችሉም ማለት ነው። ዲ ይሄ ሲ ላይ ኮንትራዲክት ያደርጋል። ዲ ዘ ተርማል ኢነርጂ ኢንክሪዝስ፣ ኢንክሪዝ አያደርግም ዲክሪዝ ነው። ዘርፎር መልሳችን ኤ ይሆናል ማለት ነው። ኦኬ ኩዌስችን ነምበር 15 ዘ ቬክተርስ 2i + j + k ኢዝ ፐርፐንዲኩላር ቱ i - 4j + ላምዳ k ኢፍ ላምዳ ኢዝ ኢኳል ቱ ነው። ፐርፐንዲኩላር ቬክተሮች ሁለት ቬክተሮች ፐርፐንዲኩላር ከሆኑ ዶት ፕሮዳክታቸው 0 ነው። ስለዚህ በዶት ፕሮዳክት መስራት እንችላለን ማለት ነው። ይሄን በዶት ፕሮዳክት ትሰራላችሁ። ስለዚህ መጀመሪያ ቬክተሮችን ጻፏቸው። 2i + j + ዋት k ኦቨር ዋት ኦቨር i - ዋት 4j ፕላስ ላምዳ ኬ ታደርጋላችሁ። ስለዚህ ዶት ስታደርጉ ዝም ብላችሁ ኮፊሽንቱን አባዙት። የአይ ኮፊሽንት ማን ነው? እዚጋ የአይ ኮፊሽንት 1 ነው። እዚጋ 2 አለን። ስለዚህ 2 ሲባዛ በ1 2። እዚጋ -4 አለኝ። እዚጋ የጄ ኮፊሽንት 1 ነው። -4 በ1 -4 ነው። እዚጋ ላምዳ አለኝ። እዚጋ 1 አለኝ ከፊት ለፊት ኮፊሽንት። ስለዚህ ፕላስ ላምዳ እንላለን። እዚህ ኳልቱ መጨረሻ ላይ 0፣ ምክንያቱም ፐርፐንዲኩላር ስለሆኑ ፐርፐንዲኩላር ቬክተሮች ዶታቸው 0 ነው። ስለዚህ 2 - 4 -2 ማለት ነው። -2 ፕላስ ላምዳ እዚህ ኳልቱ 0። ስለዚህ ዋስ ላምዳ እዚህ ኳልቱ 2። ይሄ ቀላል ጥያቄ ነው። ስለዚህ መልሱ ማን ነው? ሲ ነው ማለት ነው። ኦኬ ኩዌስችን ነምበር 16 ኩዌስችን ነምበር 16 ኤ ጋርደን ሆዝ ሃዝ አን ኢንሳይድ ዲያሜትር ኦፍ 16 ሴንቲሜትር ዘ ሆዝ ካን ፊል 10 ሊትርስ ኦፍ ባኬት ኢን 20 ሰከንድስ። 20 ሊትር የሆነ ነገር በ10 ሊትርን በ20 ሰከንድ መሙላት ይችላል ማለት ነው። አትክልት ቦታ ውሃ ማጠጫ ቱቦ ማለት እንችላለን። ጋርደን ሆዝ የሚለውን ኢፍ ዘ ዲያሜትር ኦፍ ዘ ኖዝል ማለት መጨረሻው ጫፉ ማለት ነው። የቱቦ ጫፍ ብረትም ሊሆን ይችላል። ኢዝ ሪዲዩስድ ቱ 8 ሴንቲሜትር። ከስንት ወደ ስንት ነው ዲያሜትሩ የቀነሰው? ከ16 ሴንቲሜትር ወደ 8 ሴንቲሜትር። ያ ማለት ልክ አሁን እንደዚህ ቢሆን እየቀነሰ መሄድ ማለት ነው፣ እንደዚህ ቱቦ። ስለዚህ እዚህ ጋር ፍጥነቱ ፈጣን ይሆናል፣ እዚህ ጋር ፈጣን አይሆንም ማለት ነው። ኦኬ ኤ ዘ ዋተር ኤግዛይትስ
መውጣት ማለት ኤግዛይት ዊዝ ስፒድ ትዋይስ ዘ ስፒድ ኢንሳይድ ዘ ሆዝ። እንግዲህ እዚህ ጋር በእርግጥ ይፈጥናል ከዚህኛው ይልቅ ከኤና ቢ ብንለው ቢ ላይ ይፈጥናል ሲቀጥን መውጫው ሲቀጥን ይፈጥናል። ነገር ግን ዲያሜትሩ በዚህ ፎርሙላ ኤ1 ቪ1 ኢዝ ኢኳል ቱ ኤ2 ቪ2 ኤሪያ 1 ማለት ኤሪያ አት ፖይንት ሰፊው ላይ ሲባዛ ስፒድ ሰፊው ላይ እኩል ይሆናል ኤሪያ ጠባቡ ላይ ሲባዛ በስፒድ ጠባቡ ላይ። ኤሪያ ላይ ደግሞ ፓይ አር ስኩዌር ስለሆነ ራዲየሱ በግማሽ ነው የቀነሰው። ስለዚህ ራዲየሱ በግማሽ ከቀነሰ ስፒዱ በ4 እጥፍ ነው የሚጨምረው ከአር ስኩዌር ጋር ስለሆነ ግንኙነቱ። ስለዚህ ዊዝ ስፒድ ትዋይስ ሳይሆን 4 ታይምስ ነው። ስለዚህ ኤ መልስ አይሆንም። ቢ 10 ሊትርስ ባኬት ካን ቢ ፊልድ ኢን 10 ሰከንድስ 10 ሊትር በ10 ሰከንድ ሲጠብ ትንሽ ውሃ ነው የሚወጣው ማለት ነው። ሲሰፋ ብዙ ውሃ ይሄ ሊሆን አይችልም። ሲጠብም ሲሰፋም ኢኳል አማውንት ኦፍ ዋተር ፍሎውስ አት ዘ ሴም ታይም ዚስ ኢዝ ኮልድ ኤዘር ማስ ፍሎ ሬት ኦር ቮሊዩም ፍሎ ሬት። ማስ ፍሎ ሬት ማለት ምንድን ነው? ኢኳል ማስስ እዚህ ጋር ሰፊው ላይም ጠቡ ላይም በአንድ ሰከንድ ውስጥ እኩል ውሃ ፍሎ ያደርጋል ማለት ነው። ኢኳል ማስስ ፍሎው አት ዘ ቱ ዲፍረንት ክሮስ ሴክሽንስ አት ዘ ሴም ታይም ማለት ነው። ስለዚህ የተለያየ ሊሆን አይችልም። ሲ ላይ 20 ሊትርስ ባኬት ካን ቢ ፊልድ ኢን 40 ሰከንድስ 10 ሊትር ጥያቄው ላይ 10 ሊትር በ20 ሰከንድ። ስለዚህ 20 ሊትር በ40 ሰከንድ ዳይሬክት ኩዌሽን ነው፣ ምንም ካልኩሌሽን አያስፈልገውም። መልሱ ሲ ነው ማለት ነው። ዲ ዋተር ኤግዛይትስ መውጣት ማለት ነው ዊዝ ስፒድ ሃፍ፣ እንዲሁም ሊቀንስ አይችልም። እየጠበበ ሲሄድ ስፒዱ ፋስተር ነው የሚሆነው ማለት ነው። ዜርፎር ዘ አንሰር ኢዝ ሲ። Question number 17. A mass suspended from the end of a spring vibrates up and down 24 times in 36 seconds. What is the frequency and the period of the vibration? እንግዲህ ለ24 ጊዜ ራሱን ለመደጋገም 36 ሰከንድ ከፈጀበት በአንድ ሰከንድ ውስጥ የሚያካሄደው ሞሽን ፍሪኩዌንሲ ይባላል። ኦኬ ያ ማለት ነምበር ኦፍ ሪፒትድ ሞሽንስ ኢን ዋን ፔሪድ ማለት ነው። ስለዚህ ፍሪኩዌንሲ ኢዝ ኢኳል ቱ 24 ኦቨር 36 ሰከንድ ስታደረጉት ይሄ ነው የሚመጣላቸው። አካፍሉት። ፔሪዱ ደግሞ የፍሪኩዌንሲው ግልባጭ ነው። 1 ኦቨር ፍሪኩዌንሲ 1 ኦቨር 24 ኦቨር 36 ስታደረጉት 36 ኦቨር 24 ይሆናል። ይህን ያህል ይሄኛው ኸርዝ ነው፣ ይሄኛው ደግሞ ሰከንድ ነው ማለት ነው። ስለዚህ መልሱ ቢ ነው። ኦኬ ሌትስ ጎ ቱ ዘ ኔክስት ኩዌሽን። ኦኬ ኩዌሽን ነምበር 18 የ12ኛ ክፍል ቻፕተር 7 ጥያቄ ነው። ኤሲ ሰርኪዩት ነው። ምን ሰርኪዩት ኤሌመንት ይዟል? ዲተርሚን ዘ ቶታል ኢምፔዳንስ። ኢምፔዳንስ ሲምቦሉ ዜድ ነው። ኢምፔዳንስ ዜድ ነው። እንግዲህ ኢምፔዳንስ የሚለው ትርጉም ምንድን ነው? ለሬዚስተር ሬዚስታንስ እንላለን። ያ ማለት ዘ አቢሊቲ ኦፍ ሬዚስተር ቱ ኦፖዝ ዘ ፍሎ ኦፍ ከረንት ነው። ምን ያህል ከረንት ፍሎ ሲያደርግ ያስቸግራል ነው ሬዚስተሩ። በካፓስተር ደግሞ እንዲሁ ከረንት ፍሎ ሲያደርግበት ኦፖዝ የማድረግ ችሎታው ኤክስሲ ወይም ካፓሲቲቭ ሪያክታንስ ይባላል። የኢንዳክተር ኤክስኤል ነው። ይሄኛው ኢንዳክተር ነው፣ ይሄ ካፓሲተር ነው። ስለዚህ ኤክስ ኢዝ ኢኳል ቱ 1 ኦቨር ኦሜጋ ሲ ኢዝ ኢኳል ቱ 1 ኦቨር 2 ፓይ ኤፍ ሲ ነው። ኦሜጋ ማለት አንጉላር ፍሪኩዌንሲ ነው። ሲ ማለት ካፓሲታንስ ነው። ወይም ኦሜጋ ማለት 2 ፓይ ኤፍ ስለሆነ ኦሜጋን በ2 ፓይ ኤፍ መተካት ይችላላችሁ ፍሪኩዌንሲ። ስለዚህ ፍሪኩዌንሲው 50 ሄርዝ ነው። ይሄ ኤምኤፍ ነው። እዚህ ጋር 27 ሚሊ ሄነሪ ኢንዳክታንስ ነው። 4 ኦም ሬዚስታንስ ነው። ስለዚህ ኢምፔዳንስ ማለት የነዚህ ሁሉ የኢንዳክተሩ የሬዚስተሩ እና የካፓሲተሩ ከረንትን ኦፖዝ የማድረግ ችሎታ ማለት ነው። ኢምፔድ ማለት መከልከል ማለት ነው። ዜርፎር ዜድ ኢምፔዳንስ ኢዝ ኢኳል ቱ ዘ ስኩዌር ኦፍ አር ስኩዌርድ ፕላስ ኤክስኤል ማይነስ ኤክስሲ ዘ ሆል ስኩዌርድ ማለት ነው። ዜርፎር እነዚህን ቁጥሮች ስናስገባቸው አር ስኩዌርድ ማለት 4 ስኩዌርድ ፕላስ ኤክሲ ማይነስ ኤክስኤልን መሆን ይችላል። ዞሮ ዞሮ ስኩዌር ስለሚሆን ፖዘቲቭ መሆኑ አይቀርም፣ ችግር የለውም ኢንተርቼንጅ ቢደራረግም። ኦኬ 4 ስኩዌር ፕላስ 2 ፓይ ኤፍኤል 2 ሲባዛ በ3.14 ሲባዛ ፍሪኩዌንሲ ዌት ነው 50 ሄርዝ ሲባዛ ኢንዳክታንሱ 27 ሚሊ ሄነሪ ነው። 27 ታይምስ 10 ዘ ፓወር ኦፍ ማይነስ 3 ማለት ነው። ማይነስ 1 ኦቨር 2 ፓይ ኤፍ ሲ ነው። ከዛ ስኩዌር ታደረጉታላችሁ። አሁን ይሄ ጥያቄ ትንሽ ቁጥሩ ስለሚያስቸግር እናንተ በካልኩሌተር ስሩት። ምንድነው ብቻ ግን ከዚህ በፊት ያለው 4 ስኩዌር 16 ነው ሲወጣ፣ ይህን እንኳን ብንተወው ይህን ያከበብኩበትን ብንተወው
ከ16 በላይ ነው መልሱ ማለት ነው። ምክንያቱም እዚች ጋር ስኩዌር ስላለች ይሄ ቁጥር ይሄ በክብ ውስጥ ያስቀመጥኩት ቁጥር ፖዘቲቭ መሆኑ አይቀርም። ትንሽም ሆነ ትልቅ የሆነ ነገር ይጨመርበታል። ዜርፎር ዘ አንሰር ኢዝ ግሬተር ዛን 4 ከዚህና ከዚህ ነው መልሱ ማለት ነው። ይሄ አይሆንም፣ ይሄኛው አይሆንም። ይህን በካልኩሌተር ቸክ ማድረግ ትችላላችሁ። ኦኬ ሌትስ ዱ ኩዌሽን ነምበር 19። ኦኬ ኩዌሽን ነምበር 19 እስኪ ይችኛዋ እንድትታይ ትንሽ Okay, question number 19. A hoop of mass m and radius r is at rest at the top of an inclined plane of height h. The hoop rolls down the plane without slipping. When the hoop reaches the bottom, its angular momentum about center of mass is እንግዲህ አንጉላር ሞመንተሙ ሴንተር ኦፍ ማስ ላይ ነው የተጠየቅነው። አሁንም እዚህ ጋር አንድ ወረቀት እናስገባና እንሰራለን። ኦኬ እዚህ ጋር ኢንክላይንድ ፕሌን አለን። እቺ ሁፕ አለች። this is a hoop. assume this is a hoop that rolls down. እነዚህን ፖይንቶች ኤ እና ቢ እንበላቸው። ይህን ሃይት እንበለው። ይህ ሃይት ነው። ስለዚህ ሁፑ እንደዚህ ነው ሮል የሚያደርገው ዊዛውት ስሊፒንግ ማለት ሳይንሸራተት ማለት ነው። ኦኬ ስለዚህ አሁን እዚህ ጋር ቪን ማግኘት አለብን። በአንጉላር ሞመንተም ነው የተጠየቅነው። እዚህ ጋር ኤል ኢዝ ኢኳል ቱ ኩዌስችን ማርክ ኤል ኢዝ ኢኳል ቱ ዋት ኤም አር ቪ ሳይን 90 ዲግሪ ነው። ምክንያቱም እዚህ ጋር ሴንተር ኦፍ ማስ ወደዚህ ነው። ኤል ኢዝ ኢኳል ቱ ኤም አር ቪ ሳይን 90 ዲግሪ ነው። ስለዚህ ሳይን 90 አንድ ነው። ምክንያቱም ራዲየሱ ልክ ይሄ ነው። ፍሪክሽናል ፎርሱ ደግሞ ወደዚህ ነው። ፍሪክሽናል ፎርስ እና ራዲየስ 90 ነው። ስለዚህ አሁን እዚህ ጋር ዊዛውት ፍሪክሽን አንድ ነገር ሮል ሊያደርግ አይችልም። ፍሪክሽን ካለ ደግሞ ኮንሰርቬሽን ኦፍ ኢነርጂ መስራት አንችልም። ግን ይሄ ጥያቄ እንዲሰራ የተፈለገው በኮንሰርቬሽን ኦፍ ኢነርጂ ነው። ስለዚህ ኤል ኢዝ ኢኳል ቱ ዋት ኤም አር ቪ ነው። ኤል ኢዝ ኢኳል ቱ ኤም አር ቪ ዜርፎር ዋትስ አንጉላር ሞመንተም ኮንሰርቬሽን ኦፍ ኢነርጂ ሰርተን ቪን እንስራ። ቪ ኢዝ ኢኳል ቱ ኦኬ እንግዲህ ፍሪክሽኑን ረስተን ማለት ነው። ምክንያቱም በፍሪክሽን ነው መሰራት የነበረበት። ኤኒዌይስ ለመስራት ያህል ሜካኒካል ኢነርጂ አት ኤ ኢዝ ኢኳል ቱ ሜካኒካል ኢነርጂ አት ቢ ዚስ ኢምፕላይዝ ኬኔቲክ ኢነርጂ አት ኤ ፕላስ ፖቴንሻል ኢነርጂ አት ኤ ኢዝ ኢኳል ቱ ዋት ኬኔቲክ ኢነርጂ አት ቢ ፕላስ ፖቴንሻል ኢነርጂ አት ቢ ማለት ነው። ስለዚህ ኤ ላይ ኬኔቲክ ኢነርጂ የለም፣ ምክንያቱም ፍሮም ረስት ነው የተነሳው። ቢ ላይ ደግሞ ፖቴንሻል ኢነርጂ የለም፣ ምክንያቱም ሃይት ስለሌለ እቺ ናት ቢ ማለት። ስለዚህ ዚስ ኢምፕላይዝ ኦኬ ሜካኒካል ኢነርጂ አት ኤ ኢዝ ኢኳል ቱ ሜካኒካል ኢነርጂ አት ቢ ማለት ኤምጂ ኤች አት ኤ ኢዝ ኢኳል ቱ ሃፍ ኤምቪ አት ቢ ስኩዌርድ ነው። ስለዚህ ማስ በማስ ይጠፋል። ስለዚህ ዋትስ ቪ አት ቢ ቪ ኢዝ ኢኳል ቱ ዘ ስኩዌር ሩት ኦፍ 2 ጂ ኤች ነው። ስለዚህ ይሄን አንጉላር ሞመንተም ታመጡታላችሁ። ኤል ኢዝ ኢኳል ቱ ኤም አር ታይምስ ሩት 2 ጂ ኤች ይሆናል ማለት ነው። ዚስ ኢዝ ዘ አንጉላር ሞመንተም ዜርፎር ዘ አንሰር ኢዝ ቢ። ቢ ኢዝ ዘ ኮሬክት አንሰር። Okay, let's go to the next question. Question number 20. What is the resistance of a copper cable if it has a cross-sectional area of 1 centimeter squared and length of 2 kilometers? The resistivity of copper is 2 times 10 to the power of minus 8 ohm meter. No? No? Resistance is equal to resistivity times length over ኤሪያ ነው። ቁጥሮችን አስገቧቸው። ሬዚስቲቪቲ ስንት ነው? ሬዚስቲቪቲ ይሄ ነው። ሬዚስቲቪቲው 2 ታይምስ 10 ዘ ፓወር ኦፍ ዋት ማይነስ 8 ታይምስ ዋት ዘ ሌንግዝ ኢዝ 2 ኪሎ ሜትርስ ወይም 2000 ማለት ነው። ወደ ኤስአዩት መቀየር አለበት። ኦቨር ዋት ዘ ኤሪያ ኢዝ 1 ሴንቲሜትር ስኩዌርድ 1 ሴንቲሜትር ስኩዌርድ ማለት 1 ሴንቲሜትር ስኩዌርድ ማለት 1 ሴንቲሜትር ሲባዛ በ1 ሴንቲሜትር ማለት ነው። ሴንቲ 100ኛ ስለዚህ 1 ታይምስ 10 ዘ ፓወር ኦፍ ማይነስ 4 ይሆናል። ስለዚህ 2 ጊዜ 2 4 ኮኤፊሽንቱ 4 የሆነ ነው መልሱ። እሺ ኮኤፊሽንቱ 4 የሆነ ነው። ስለዚህ ማይነስ 8 እዚህ ጋር አለኝ፣ ማይነስ 4 ታች አለኝ። ስለዚህ ወደ ላይ ስወስደው ፕላስ 4 ሲሆን ማይነስ 4 ይሆናል። ማይነስ 4 እዚህ ጋር ደግሞ 3 አለኝ፣ እዚህ ጋር 3 አለኝ። ስለዚህ ማይነስ 1 ይቀራል። 2 ጊዜ 2
4 2 ሲባዛ በ2 ታይምስ 10 ዘ ፓወር ኦፍ -8 ፕላስ 4 ፕላስ 3 ማለት ነው። ስለዚህ 4 ታይምስ 10 ዘ ፓወር ኦፍ -1 ነው። ስለዚህ 0.4 ይሆናል። መልሱ ዲ ነው ማለት ነው። ዘ አንሰር ኢዝ ዲ። ኦኬ ኩዌስችን ነምበር 21 question number 21. When a load of 5,000 kilogram is hanging from a steel wire of length 3 meters and cross-sectional area 0.2 centimeter square, the wire stretches beyond its load length. If the Young's modulus for the wire made of steel is y is equal to 2 times 10 to the power of 11 Pascal, what is the change in length of the wire? ይሄ modulus ጥያቄ ነው። ያንግስ ሞጁለስ እዚህ ኳልቱ ማንኛውም ሞጁለስ ስትረስ ኦቨር ስትሬን ነው። ስትረስ ኦቨር ስትሬን ያንግስ ሞጁለስ፣ በልክ ሞጁለስ፣ ሽር ሞጁለስ ኦል አር ስትረስ ኦቨር ስትሬን ማለት ነው። ስለዚህ ስትረስ ኦቨር ስትሬን ማለት ነው። ስትረስ ኦቨር ስትሬን ዋት ኢዝ ስትረስ? ፎርስ ኦቨር ኤሪያ ዲቫይድድ ባይ ዋት? ፎርስ ኦቨር ኤሪያ ዲቫይድድ ባይ ስትሬን ማለት ቼንጅ ሌንግዝ ኦቨር ኦሪጂናል ሌንግዝ ማለት ነው። ስለዚህ ዋትስ ዘ ቼንጅ ሌንግዝ? ቼንጅ ሌንግዝ ነው የተጠየቅነው ይህን ማለት ነው። ስለዚህ ቼንጅ ሌንግዝ ማለት ኤፍ ኤል ኖት ኦቨር ኤ ማለት ነው። እዚ ኳልቱ ኤፍ ኤል ኖት ኦቨር ኤሪያ ማለት ነው። ስለዚህ ዋትስ ዘ ያንግስ ሞጁለስ? ያንግስ ሞጁለስ እዚ ኳልቱ ዋትስ ዘ ፎርስ? ዘ ፎርስ ኢዝ 500 ኪሎግራም therefore when you multiply it by g or 10 meter per second squared it becomes 5000 ኒውተን ዌይቱ ማለት ነው። ስለዚህ ዋትስ ዘ ኢኒሻል ሌንግዝ? 3 ሜትርስ። ዘ ኢኒሻል ሌንግዝ ኢዝ 3 ሜትርስ ኦቨር ኤሪያ 0.2 ሴንቲሜትር ስኩዌር። ሴንቲሜትር ስኩዌር የሚለው -4 ኤክስፖነንት አለው። 0.2 ደግሞ አንዷን ነጥብ ስናስወጣት -1 አለ -5 ማለት ነው። therefore 2 times 10 the power of -5 ይሆናል። ይሄ የያንግስ ሞጁለስ ሳይሆን ዴልታ ኤል ነው። ስለዚህ ዋትስ ዘ አንሰር? 5 ጊዜ 3 15 15 ለ2 7.5 ታይምስ 10 ዘ ፓወር ኦፍ 1 2 3 ከዚህ -5 አለኝ። ኤኒዌይስ መልሱ 7.5 ያለበት ነው ማለት ነው። ዘ አንሰር ኢዝ ዲ 0.75 ሚሊ ሜትር ማለት ነው። እናንተ መስራት ትችላላችሁ። 7.5 ታይምስ 10 ዘ ፓወር ኦፍ -2 ነው የሚሆነው ማለት ነው። ኦኬ ዘ ኔክስት ኩዌስችን ኢዝ ኩዌስችን ነምበር 22 ኩዌስችን ነምበር 22 as shown in the figure below ይሄን ፊገር ማለት ነው። ቱ ብሎክስ የቱ ብሎክ? ይሄ ብሎክ እና ይሄኛው ብሎክ M1 እና M2 are connected by a string of negligible mass passing over a pulley of radius r. እቺ ራዲየስ ተሰጥታናለች 0.2 ሜትር and moment of inertia I. The blocks on the frictionless incline is moving with a constant acceleration a is equal to 2 meter per second squared. acceleration 2 meter per second squared ተሰጥቶናል up along an incline. What is the moment of inertia of the pulley ነው የሚለው። እንግዲህ moment of inertia I. Okay. What is torque? Torque is equal to I alpha is equal to RT ነው። RF sin ቴታ ነው። ስለዚህ በዚህ አፕሮች እናድርግና እንየው እስኪ። ወደዚህ ዌይት አለን። ማን ነው እሱ? ኤምጂ ነው። ኤምጂ ማሱ 20 ኪሎ ግራም ነው። ስለዚህ 20 በ10 200 ኒውተን ይሆናል። ወደዚህ ቴንሽን አለ ማለት ነው። ስለዚህ ይሄን ኤምቱን ኒውተን ሰከንድ ሎ አፕላይ ስናደርግ ወደታች የሚጎትት ይሄ ወደታች የሚጎትተው ሲቀነስ ይሄኛው ቴንሽን is equal to ኔት ፎርስ ማለት ነው። ስለዚህ አሁንም እዚህ ጋር አንድ ወረቀት ያስፈልገናል እንሰራለን ማለት ነው። እንግዲህ ያው አንደኛው ጥያቄ ማን ነው? ይሄ ኤምቱ ወይንም እዛ ጋር ስላወጣሁላችሁ ግራፉ ይቅርና ማን ነው መሳሉ ይቅርና ይሄኛው ኤምጂ አለ፣ ወደታች ቴንሽን አለ። ስለዚህ ከኤምጂ ላይ ቴንሽንን ቀንሰን ኔት ፎርስ እናገኛለን ማለት ነው። therefore mg minus tension is equal to f net ደግሞ ማን ነው? ma. therefore let's substitute the given numerical values inside this expression. what is mg? 200 ኒውተን ነው። ስለዚህ 200 minus tension is equal to ማሱ 20 ነው። 20 በ2 20 ሲባዛ በ2 ማለት ነው። ስለዚህ ይሄ 40 ይሆናል። therefore what is tension? tension is equal to 200 ኒውተን minus 40 ኒውተን is equal to 160 ኒውተን። ይሄኛው ቴንሽንቱ ተብሏል። ስለዚህ ቴንሽንቱን በለው ሌላ ቴንሽን ስላለ፣ ስለዚህ ቴንሽንቱ 160 ኒውተን ነው። ኦኬ ወደዚህኛው ብሎክ እንሄዳለን። ይሄኛው ብሎክ ይሄ ቴንሽኗን ወደ ላይ ነው የሚስበው። ወደዚህ ደግሞ ኤምጂ ሳይን ቴታ አለ ፍሪክሽንለስ ስለሆነ
that frictionless? Frictionless, yeah, it is frictionless. Therefore this is mg sin 37 degree. ስለዚህ ይሄኛው ወደ ላይ ነው የሚንቀሳቀሰው ማለት ነው። ከቴንሽን 1 mg sin 37 ስለሚጎትተው ቴንሽን 1 ይበልጣል ማለት ነው ወደ ላይ ስለሚሄድ ይሄ ብሎክ። ስለዚህ ቴንሽን 1 ማይነስ mg sin 37 ዲግሪ m1g ማለት ነው እዚ ኢኳል ቱ ዋት m1 m1 15 ነው። ስለዚህ ቴንሽን 1 እዚ ኢኳል ቱ ኦር ማይነስ እናድርገው ማይነስ 15 ሲባዛ በ10 ሲባዛ ሳይን 37 0.6 ወይም 6 አስረኛ ማለት ነው እዚ ኢኳል ቱ 15 ሲባዛ በ2 ማለት ነው። አክሰለሬሽን 2 ነው። ይሄ m1 15 ነው። ስለዚህ ቴንሽን 1 ማይነስ እቺ በዚህ ጠፋች 15 በ6 90 ነው እዚ ኢኳል ቱ 30 ኤ ማለት ነው። ስለዚህ ቴንሽን 1 እዚ ኢኳል ቱ አይ ሚን ኤን ተጠቅሜበታለሁ ስላስገባሁት አያስፈልገኝም። ኦኬ ስለዚህ ቴንሽን 1 እዚ ኢኳል ቱ 190 ፕላስ 30 ኒውተን ይሆናል። ስለዚህ ቴንሽን 1 እዚ ኢኳል ቱ ዋት 120 ኒውተን ይሆናል ማለት ነው 120 ኒውተን። ኦኬ አሁን ቀጣዩ ነገር ምንድነው? እዚች ፑሊዋ ላይ ነው የምንመጣው። ስለዚህ when we come to the pulley, let's draw the pulley here. Assume this is a pulley and ይሄኛው ፎርስ ዳውንዋርድ ነው። ስለዚህ ቴንሽን 2 ስንት ነው? 160 ኒውተን ነው። ኦልሬዲ እየጨረስን ነው። ይሄኛው ቴንሽን 1 ነው። ስንት ማለት ነው? 120 ኒውተን ነው። 120 ኒውተን። ስለዚህ ሁለቱ ቶርክ ይፈጥራሉ። ይሄኛው አር ነው፣ ይሄም አር ነው። ስለዚህ አንግላቸው 90 ስለሆነ እንተዋዋለን። therefore what the net torque? net torque is equal to I alpha ነው። what the net torque? r t2 minus r t1 is equal to I alpha ነው። አልፋ ነገር ግን አልፋ is equal to what? ኦኬ ይሄን እዚህ ጋር ላምጣው። ትንሽ ወደዚህ ላምጣው ይሄኛውን። ኦኬ አልፋ ደግሞ ኤ አልፋ is equal to what? a over r ነው። ኤ ስንት ነው? 2 ኦቨር 0.2 ስለሆነ አልፋ 10 ይመጣል ማለት ነው። ይሄ 20 ለ2 እንደማለት ነው። አልፋ 10 ይመጣል። አሁን ጨርሰናል በቃ። therefore what the net torque? net torque ማለት rt2 minus rt1 r how much is r? r is 0.2 ሁለት አስረኛ ማለት ነው ራዲየሱ ሲባዛ t2 minus t1 160 minus 120 እኩል ይሆናል i ሲባዛ አልፋ 10 ነው። ስለዚህ ከ160 ላይ 120 40 ነው። 40 ለ10 ሁለት አስረኛ ሲባዛ በ40 እኩል ይሆናል i ሲባዛ በ10 ማለት ነው። ይሄ በዚህ ጠፋ። ስለዚህ 8 is equal to 10 i ነው። therefore what is i? i is equal to 8 over 10 ወይም i is equal to what? 0.8 ኪሎግራም ሜትር ስኩዌር ይሆናል ማለት ነው። ይሄን ተረጋግታችሁ እናንተ መደጋገም ትችላላችሁ ማለት ነው። ኦኬ እንግዲህ 25 ጥያቄ እንሰራለን ነበር ያልኳችሁ። ኦኬ we have 3 questions 23ኛ ጥያቄ ላይ እንቀጥላለን። 3 ጥያቄ ነው የቀረን ማለት ነው። ኦኬ number 23 a table tennis ball which is spherical in shape has a diameter of 6 centimeters. የቴኒስ ኳስ ናት። ያው ስፌሪካል ቅርጽ እንዳላት ይታወቃል። and average density 0.04 የኳሷ ነው ይሄ 0.04 ግራም ፐር ሴንቲሜትር ኪዩብድ ማለት 400 ኪሎ ግራም ፐር ሜትር ኪዩብድ ማለት ነው። what force is required to hold it completely submerged under water ነው። አሁን ይሄ ጥያቄ ምንድነው? እቺ የቴኒስ ኳስ እዚህ ጋር እንደዚህ ብትሆን ውሃው በዚህ ልክ ነው ሊሆን የሚችለው እንጂ በራሷ ጊዜ ልትሰምጥ አትችልም። ስለዚህ ስንገፋት ግን በሆነ ፎርስ ገፍተን ስንይዛት ኮምፕሊትሊ ሳብመርጅድ ልትሆንልን ትችላለች ማለት ነው። ስለዚህ ትንሽ ወረቀት ስለሚያስፈልገው እዚህ ጋር ወረቀት አስገብተን እንሰራለን ማለት ነው። ኦኬ እዚህ ጋር ኮንቴነሩን ብንስለው ኦኬ ዘን ቴኒስ ኳሷን ብስላት እዚህ ጋር if the tennis ball
this is a tennis ball. Okay, assume this is a tennis ball. እቺ የቴኒስ ኳሷ ነች። ይሄ ደግሞ ውሃው ቢሆን if this is a water ልክ በኮምፕሌት ኤግዛክትሊ ውሃው ውስጥ እንድትሆን ነው የሚፈለገው። ስለዚህ ተገፍታ መያዝ አለባት ማለት ነው። አሁን ዋናው ጥያቄ የተገፋችበት ፎርስ ምን ያህል ነው? የተገፋችበት ፎርስ። ስለዚህ እንደዚህ መገፋት አለባት በሆነ ፎርስ። የራሷ ደግሞ ኤምጂ አለ፣ የራሷ ኤምጂ አለ። ወደ ላይ ደግሞ ምን ይኖራል? ቦያንት ፎርስ ይኖራል። ስለዚህ ኢኩሊብሪየም ስለሆነች ይሄኛው ፎርስ ዳውንዋርድ ነው። ፎርስ ፕላስ ኤምጂ ኢዝ ኢኳል ቱ ፎርስ ቦያንት ነው። ፎርስ ፕላስ ኤምጂ ኢዝ ኢኳል ቱ ዋት? ፎርስ ቦያንት ነው። ቦያንት ፎርስ ዋስ ዘ ቦያንት ፎርስ ዴንሲቲ ኦፍ ዋተር ታይምስ ቮሊዩም ኦፍ ዘ ዲስፕሌስድ ዋተር ታይምስ ጂ ነው። ቦያንት ፎርስ ማለት ዴንሲቲ ኦፍ ዋተር ታይምስ ቮሊዩም ኦፍ ዘ ዲስፕሌስድ ዋተር፣ ዲደብሊው ማለት ዲስፕሌስድ ዋተር ማለት ነው፣ ሲባዛ በጂ ነው። ዜርፎር እኛ የተጠየቅነው ምን ያህል ፎርስ ገፍቶ የያዛት ነው። ስለዚህ ፎርስ ኢዝ ኢኳል ቱ ፎርስ ቦያንት ማይነስ ኤምጂ ነው። ዜርፎር ዋስ ዚስ ፎርስ? ዚስ ፎርስ ኢዝ ኢኳል ቱ ፎርስ ቦያንት ማለት አይ ሚን ቦያንት ፎርስ ሳይሆን የቦሏ ፎርስ ማለት ነው። ቦያንት ፎርስ አይ ሚን ኤክስኪውዝ ሚ ፎርስ ቦያንት ማለት ዴንሲቲ ኦፍ ዋተር ታይምስ ቮሊዩም ኦፍ ዘ ዲስፕሌስድ ዋተር ታይምስ ጂ ማይነስ ዴንሲቲ ኦፍ ዘ ቦል ታይምስ ቮሊዩም ኦፍ ዘ ቦል። ይሄ ማስ ኦፍ ዘ ቦል ነው፣ ቢ ቦል ነው፣ ታይምስ ዋት? ጂ ነው። አሁን እዚህ ጋር ማየት ያለባቸው ኮምፕሌትሊ ኳሷ ሳብመርጅ ስለሆነች የዲስፕሌስድ ቮሊዩም የወተሩ ዲስፕሌስድ ቮሊዩም እና የኳሷ ቮሊዩም አንድ ነው። አንድ ነገር ኮምፕሌትሊ ሳብመርጅድ ነው ከተባላችሁ የኦብጀክትን ቮሊዩም እና የቮሊዩም ኦፍ ዲስፕሌስድ ፍሉድ እኩል አድርጋችሁ ነው የምትወስዱት። ስለዚህ ቮሊዩም ኦፍ ዘ ቦል ኤንድ ዘ ቮሊዩም ኦፍ ዘ ዲስፕሌስድ ዋተር አር ዘ ሴም ቮሊዩም ኦፍ ዘ ቦል ብዬ ጽፈዋለሁ ማለት ነው። ስለዚህ ኮመን ፋክተር ሆኖ ይወጣል። ስለዚህ ፎርስ ቦያንት ኢዝ ኢኳል ቱ አይ ሚን አፕላይድ ፎርስ ኢዝ ኢኳል ቱ ጂ የጋራ ነው። the volume of the ball ቮሊዩም ኦፍ ዘ ቦል ታይምስ ጂ እነዚህ ኮመን ፋክተሮች ናቸው። ዴንሲቲ ኦፍ ዋተር እና ቮሊዩም ኦፍ ቦል አንድ ስለሆነ ማለት ነው። ታይምስ ዘ ዴንሲቲ ኦፍ ዋተር ማይነስ ዘ ዴንሲቲ ኦፍ ዘ ቦል። አሁን ጨርሰናል። therefore what's the buoyant force applied force I mean applied force equal to volume of the ball spherical shape ናት ስለተባል 4/3 ፓይ አር ኪዩብድ ሲባዛ በጂ ታይምስ ዴንሲቲ ኦፍ ዋተር 1000 ነው ወይም 1 ግራም ነው። ወደ ኪሎ ግራም ፐር ሜትር ኪዩብ ስንቀይረው 1000 ይመጣል ማለት ነው። it is 1000 ማይነስ 400 ማለት ነው። ኦኬ ስለዚህ this applied force is equal to 4/3 ሲባዛ በ3.14 ትንሽ ቁጥሩ ያስቸግራል ግን መገማመት እንችላለን። ሲባዛ በ10 ሲባዛ ራዲየሱ 6 ዲያሜትሩ 6 ስለሆነ ራዲየሱ 3 ሴንቲሜትር ነው። 3 ስንተኛ 300ኛ ኪዩብ ይሆናል። ይሄን እንዳትረሱ። ጂን 10 ወስጃለሁ። ሲባዛ ይሄንን ቁጥር ስናቀናንሰው 600 ይመጣል። ኦኬ ስለዚህ እስኪ ገስ እናድርግ። ይሄን በዚህ እናጥፈው። therefore this force is equal to 4 ጊዜ 3 ኪዩብ ማድረግ አለብን። 4 ሲባዛ 3 ኪዩብ ማለት እዚህ ጋር 3 ሲባዛ በ3 9 ጊዜ 3 27 ማለት ነው። 27 እዚህ ጋር ደግሞ 60 ይኖራል። 100ን 60 ማለት ነው። ኦኬ 1 2 3 4 5 6 ኪዩብ ስለሆነ ማለት ነው። ኦኬ 4 ጽፍ ያለው 27 ይሄን ኪዩብ አድርጌያለሁ። እዚህ ጋር 10 አልጻፍኩም። ሲባዛ በስንት በ600 ማለት ነው። ስለዚህ ዜሮዎችን እናጠፋለን። እዚህ ጋር 1 0 2 0 3 0 አለኝ። እዚህ ጋር 3 0 አጠፋለሁ። ስለዚህ ለ1000 ማካፈል ነው ውጤቱን። ፎርስ ኢዝ ኢኳል ቱ ኦኬ 4 ጊዜ 6 24 24ን በ27 እናበዛለን። ስለዚህ ካልኩሌተር እጠቀማለሁ ማለት ነው። 24 ሲባዛ በ27 24 ሲባዛ በ27 እኩል ይሆናል 648 ሲካፈል ለ1000 ማለት ነው 0.648 ኒውተን ይመጣል። therefore what the answer is ኦኬ እንደውም አፕዋርድ ሚል አለ። ይሄንን ቀጥታ እንዴት ነው ወደ ታች ነው መግፋት ያለብን። ስለዚህ እነዚህን ውድቅ ማድረግ አለባቸው ጥያቄውን ስትሰሩ ምንም ሳናነብ ማለት ነው።
ወይም ሳንሰራ። ስለዚህ ወደ 2 ወይም 50% አደገልን ማለት ነው እንትናችን ቻንሳችን። ስለዚህ 0.68 ኒውተን ዳውንዋርድ። therefore the answer is B. The answer is B. Okay, let's do question number 24. A viewing screen is separated from a double slit by 4.8 meters. ይሄ ትልቁ ዲ ነው፣ ካፒታል ዲ ከስክሪኑ እስከ ዳብል ስሊቱ ያለው ማለት ነው። the distance between the two slits is small d ማለት ናት። እቺ 0.03 ሚሊ ሜትር ናት። ሞኖክሮማቲክ ላይት፣ ሞኖክሮማቲክ ማለት አንድ ከለር ማለት ነው። ወይ ሪድ ወይ ግሬን ወይ የሎ ወይ ሳም ከለር ማለት ነው። ላይት ኢዝ ዳይሬክትድ ቱዋርድስ ዘ ዳብል ስሊት ኤንድ ፎርምስ አን ኢንተርፈረንስ ፓተርን ኦን ስክሪን። ዘ ፈርስት ዳርክ ፍሪንጅ ኢዝ 4.5 ሴንቲሜትርስ። እንግዲህ የመጀመሪያዋ ዳርክ ፍሪንጅ ማለት ከሴንትራል ማክሲመሙ እስከ ፈርስት ዳርክ ያለችው ማለት ናት 4.5 ሴንቲሜትር ናት። ፍሪንጅ ዊድዝ የምንለው ግን ከዳርክ ሴንተር እስከ ዳርክ ሴንተር ነው። አሁን ግን ከብራይት ሴንተር እስከ ዳርክ ሴንተር ስለሆነ እችን 4.5 ሴንቲሜትር ዳብል ስናረጋት ፍሪንጅ ዊድዝ ትሆንልናለች። ምክንያቱም ዘፈርስት ዳርክ ማለት ከሴንትራል ማክሲመሙ ቀጥሎ ነው። የአንድ ዊድዝ ፍሪንጅ ግማሽ ማለት ነው። ዋት ኢዝ ዘ ዌቭ ሌንግዝ ኦፍ ዘ ላይት ነው። እስኪ ትንሽ ስዕል እንሳል ለሞር ክሊር እንዲሆንላችሁ። ኦኬ ስሞል ኤስ ስሞል ዲ ምንላት ይችን ነው ተሰጥታናለች። ይሄ ስክሪኑ ቢሆን this is the center of the screen. if this is the screen ይሄ ብራይት ነው፣ ሴንትራል ማክሲመም ብራይት ነው። ይሄ ፈርስት ዳርክ ነው። this is the first dark, this is the first dark, then the first bright, then this is the second dark, and this one is the second bright, and this one is the third dark. ስለዚህ 4.5 ሴንቲሜትር የተሰጠችን እቺ ናት። 4.5 ሴንቲሜትር ከሴንትራል ማክሲመም እስከ ፈርስት ዳርክ። ነገር ግን ፍሪንጅ ዊድዝ የምንለው ከዳርክ ከዚህ እስከዚህ ያለውን ወይንም ከዚህ እስከዚህ ያለውን ነው፣ ከሴንተር ከብራይት ሴንተር እስከ ብራይት ሴንተር። ስለዚህ እቺ 4.5 ከሆነች ይሄ 9 ነው ማለት ነው፣ 9 ሴንቲሜትር። ስለዚህ ዊድዛችን ካፒታል ዲያችን ይሄ ነው። ዲ ስንት ነበረ? 3 ሴንቲሜትር። ኦኬ ሌትስ ሲ ኢት። ካፒታል ዲ 4.8 ሴንቲሜትር ነው። ዚስ ኢዝ ካፒታል ዲ ኢዝ ኢኳል ቱ 4.8 ሴንቲሜትር ከዚህ እስከዚህ ማለት ነው። ኦኬ ስሞል ዲ ተሰጥታናለች። ስሞል ዲ ኢዝ ኢኳል ቱ አይ ቲንክ 0.03 ሚሊ ሜትር። ያ 3 ታይምስ 10 ዘ ፓወር ኦፍ -5 ሜትር ማድረግ እችላለሁ ስሞል ዲን። ስሞል ዲ ኢዝ ኢኳል ቱ 3 ታይምስ 10 ዘ ፓወር ኦፍ -5 ሜትር ማድረግ እችላለሁ። ካፒታል ዲ 4.8 ሜትር ነው። ይሄ 4.8 ሜትር ነው። ዊድዝ ደግሞ 4.9 ሴንቲሜትር ማለት 4.5 ማለት 9 ሴንቲሜትር ማለት ናት። ስለዚህ ዊድዝ ኢዝ ኢኳል ቱ ላምዳ ዲ ኦቨር ዲ ማለት ነው፣ ፍሪንጅ ዊድዝ። ዜርፎር የተጠየቅነው ላምዳ ነው። ዜርፎር ዋስ ላምዳ ኢዝ ኢኳል ዊድዝ ታይምስ ዲ ኦቨር ካፒታል ዲ ነው። ጀስት ሌትስ ሳብስቲቱት ኦል ዘ ጊቭን ኒሜሪካል ቫሉስ ኢንሳይድ ዚስ ኤክስፕሬሽን ኤንድ ዊል ጌት ላምዳ ኢዝ ኢኳል ቱ ዋትስ ዊድዝ። ዊድዝ ኢዝ 9 ሴንቲሜትር ማለት 9 ታይምስ 10 ዘ ፓወር ኦፍ -2 ማለት ነው ታይምስ ስሞል ዲ 3 ታይምስ 10 ዘ ፓወር ኦፍ -5 ኦቨር ካፒታል ዲ ደግሞ 4.8 ማለት ነው። ስለዚህ ላምዳ ኢዝ ኢኳል ቱ 2 እና 5 7 ነው። ስለዚህ 9 ጊዜ 3 27ን ለ4.8 እናካፍለዋለን። 27 ሲካፈል ለ4.8 ስናደርገው ኦኬ 56 25 ይመጣል። እንደሱ አይነት ምርጫ ካለ ይሆናል ማለት ነው። ወሪዝ 56 25 ናኖሜትር ነው የሚለው። ኦኬ እዚህ ጋር የኤክስፖነንት ችግር ሳይኖር አይቀርም። ኦኬ 59 ጊዜ 4 36። ስለዚህ 56 ነጥብ ኦኬ 5.625 ማለት ነው። 5.625 ታይምስ 10 ዘ ፓወር ኦፍ -7 ሜትር። ስለዚህ -9 እንዲሆንልን ይሄን ነጥብ ሁለት ወደ ኋላ እንደዚህ ሽፍት እናደርገዋለን። ስለዚህ ላምዳ ኢዝ ኢኳል ቱ 562.5 ናኖሜትር ነው መሆን ያለበት። ስለዚህ ነጥቧን ትተዋታል። ኤኒዌይስ መልስ ለማድረግ የፈለጉት ዲን ነው ማለት ነው። እዚህ ጋር ነጥብ መሆን ነበረበት። ኦኬ ዘ ላስት ኩዌስችን ፎር ዚስ ሴክሽን ኢዝ ኩዌስችን ነምበር 25. ሌትስ ዱ ኢት። ኤ ሆሪዞንታል ፓይፕ ኦፍ 10 ሴንቲሜትር ኢን ዲያሜትር ሃዝ ኤ ስሙዝ ሪዳክሽን ማለት እየቀነሰች ሄደች ፓይፖ። የሆነ እንዲህ አይነት ፓይፕ ነበረ፣ እንደዚህ ሪዲዩስ እየሆነ መጣ ነው።
ኦፍ 5 ሴንቲሜትር ኢን ዲያሜትር ከስንት ከ10 ሴንቲሜትር ወደ 5 ሴንቲሜትር በዲያሜትር ኢፍ ዘ ፕሬሸር ኦፍ ዘ ዋተር ኢን ዘ ላርጀር ፓይፕ ኢዝ 80 ኪሎ ፓስካል ኤንድ እዚህ ጋር 80 ኪሎ ፓስካል ነው። እዚህ ጋር ኢን ዘ ላርጀር ፓይፕ ኤንድ 60 ኪሎ ፓስካል ኢን ዘ ስሞለር ፓይፕ ማለት ነው 60 ኪሎ ፓስካል። እዚህ ጋር ግን ልብ ማለት ያለባቸው እንደገና ሰፊ ሲሆን ነው ፕሬሸሩ ከፍተኛ የሚሆነው። ጠባብ ሲሆን አክሰለሬት ስለሚያደርግ ፕሬሸሩ ዝቅ ይላል ማለት ነው። therefore this equation is done by using the Bernoulli's equation. at what rate does the water flow through the smaller pipe ነው የሚለው ትንሹ ፓይፕ ላይ በምን ያህል ሬት ፍሎ ያደርጋል ነው። አሁንም we have to add another paper. okay let's do it. ፓይፑ ሆሪዞንታል ነው። ስለዚህ አንደኛውን ሳይድ ብቻ እያጠበብኩት እመጣለሁ ማለት ነው እንደዚህ። ኦኬ ሆሪዞንታል ፓይፕ ነው። እዚህ ጋር ቪ1 ቢሆን ይሄኛው ቪ2 ሁለተኛው ፓይፕ ማለት ነው። ናሮ ፓይፕ ላይ ቪ2 ቢሆን ቤርኖልስ ኢኩዌሽን ምንድነው የሚለው ፒ1 ፕላስ ሃፍ ሮ ቪ1 ስኩዌር ፕላስ ሮ ጂ ዋይ1 ዋይ1 ማለት ከመሬት ያለው ከፍታ ማለት ነው። እዚህ ኳልቱ ፒ2 ፕላስ ሃፍ ሮ ቪ2 ስኩዌር ፕላስ ሮ ጂ ዋይ2 ማለት ነው። ስለዚህ ዋይ1 እና ዋይ2 አንድ ነው፣ ምክንያቱም ሆሪዞንታል ፓይፕ ስለሆነ። ስለዚህ ይሄ ተርም ይጠፋል። therefore what is p1 minus p2 p1 minus p2 is equal to half rho v1 squared minus half rho v2 squared ነው። ስለዚህ p1 minus p2 ማለት 80 ኪሎ ፓስካል ማይነስ 60 ኪሎ ፓስካል is equal to what half rho ማለት half ሲባዛ ውሃ ስለሆነ 1000 ተሰጥቶናል መጀመሪያው ፔጅ ላይ ታይምስ v2 ስኩዌርድ ማይነስ v1 ስኩዌርድ ማለት ነው። ኦኬ ከ80 ሺህ ላይ 60 ሺህ ስንቀንስ 20 ኪሎ ፓስካል ማለት ነው። 20 ሺህ እኩል ይሆናል ሃፍ ኦፍ 1500 ማለት ነው። የ1000 ግማሽ በሁለት 500 ስለሚሆን እዚህ ኳልቱ v1 ስኩዌርድ v2 ስኩዌርድ አይ ሚን ማይነስ v1 ስኩዌርድ ታደርጋላችሁ። ስለዚህ እዚህ ጋር ለ500 አካፍሉት። ለ500 ስታካፍሉት ይሄ በዚህ ይጠፋል። 20 በ20 ይጠፋል። 200 ለ5 40 ማለት ነው። 40 is equal to v2 squared minus v1 squared. ኦኬ እቺ ትቆይና እንደገና ሌላ ሪሌሽን እንሰራለን። እቺን እናቆያት። አሁን a1 v1 is equal to a2 v2 ማለት ነው። this is called volume flow rate. equal volume flows at this wide and narrow cross sections. ስለዚህ a1 ማለት ፓይ r1 squared v1 is equal to ፓይ r2 squared times what v2 ማለት ነው። ፓይ በፓይ ይጠፋል። ስለዚህ ራዲየሳቸውን እንመልከት እስኪ አንዴ። ራዲየሳቸው ከ10 ሴንቲሜትር ወደ 5 ሴንቲሜትር በዲያሜትር ነው። ስለዚህ በራዲየስ ከ5 ወደ 2.5 ማለት ነው። ስለዚህ r1 ኦቨር r2 ዘ ሆል ስኩዌርድ ማለት v2 ኦቨር v1 ይሆናል ማለት ነው። v2 ኦቨር v1 ስለዚህ r1 ስንት ነው? 5 ነው። ያው ወደ ሳይንት መቀየር አያስፈልግም፣ ምክንያቱም ሴንቲሜትር በሴንቲሜትር ስለሚጠፋ 5 ኦቨር r2 2.5 ነው። ዘ ሆል ስኩዌር ኢኳል ቱ v2 ኦቨር v1 ይሆናል። ስለዚህ 50 ለ25 እንደማለት ነው። ይሄ 50 ለ25 50 ኦቨር 25 እንደማለት ነው። ስለዚህ 50 ለ25 እናካፍለው ከዛ ስኩዌር ታደርጉታላችሁ ስንት ይሆናል? 50 ለ25 2 ስኩዌር ማለት ነው 4 ማለት ነው። ይሄ 4 is equal to v2 ኦቨር v1። ስለዚህ v2 is equal to what v2 is equal to 4 v1 ማለት ነው። ስለዚህ ይሄንን እዛ ጋር ወስደን እዚህ ጋር ማስገባት እንችላለን። ስለዚህ 40 is equal to ኦኬ 40 is equal to v2 squared ማለት 4 v1 squared ማለት ነው። 4 v1 squared minus v1 squared ስለዚህ 40 is equal to 3 v1 squared ስለዚህ v1 is equal to 40 over 3 አንድ ስኩዌር ሩት ይሆናል ማለት ነው። ኦኬ እስኪ ምርጫዎች እናያለን። 40 ለ3 እናካፍላለን። ስለዚህ ገስ ማድረግ ነው። 40 ሲካፈል ለ3 አይ ሚን 40 ኦቨር 3 13 አካባቢ ነው።
ስለዚህ 6 ጊዜ 6 36 ነው። 7 በ6 እና በ7 መሀል ነው መልሱ መሆን ያለበት። therefore the answer is B። ምክንያቱም 6 ጊዜ 6 36 ነው። 7 ጊዜ 7 49 ነው። ስለዚህ እዚህ ጋር ያለው ቁጥር ኦኬ 13 አይ ሚን 43 v is equal to v1 is equal to excuse me ኦኬ v1 ነው የሰራሁት። ስለዚህ v2 ኦቨር 4 ነው ማድረግ የነበረብኝ። ስለዚህ ትንሽ ይሄንን ማስተካከያ እናደርጋለን። v2 ነው ሳብጀክት ማድረግ ያለብኝ። v2 ኦቨር 4 is equal to what v1 እናድርግና እዚህ ጋር v2 ኦቨር 4 እናስገባበት። 40 is equal to እዚች አካባቢ ትንሽ እናጠፋለን። ኦኬ 40 is equal to v2 squared minus v1 ማለት v2 ኦቨር 4 the whole square ማለት ነው። ኦኬ v2 ኦቨር 4 the whole square ማለት ነው። ስለዚህ 40 እኩል ይሆናል v2 squared minus v2 squared over 16 ማለት ነው። 16 v2 squared 40 እኩል ይሆናል 16 v2 squared minus v2 squared over 16 ማለት ነው። ስለዚህ 15 v2 squared 16 በ4 ማለት 64 640 አይ ቲንክ 640 ይሄንን ወደዚህ አባዝቼው ነው 16 በ4 64 ማለት ነው። አንድ ዜሮ እንጨምራለን እዚህ ኦቨር እዚህ ኳልቶ 15 v2 squared ነው ኦቨር 15 ኦቨር 15 እናደርግ ይሄ በዚህ ይጠፋል። therefore what's v2 squared is equal to 640 v2 is equal to the square root of 640 over 15 ማለት ነው። ኦኬ 640 ሲካፈል ለ15 is equal to ወደ 42 አካባቢ ነው 42.6 ይመጣል። 42.6 is equal to the square root of 42.6 ይመጣል። ስለዚህ በ6 እና 42.6 ማለት 6 ጊዜ 6 36 ነው። 7 ጊዜ 7 49 ነው። ስለዚህ በ6 እና በ7 መካከል ነው። ኤኒዌይስ መልሳችን ትክክል ነው። በአጋጣሚ ቢሆን አሁን ኤግዛክትሊ መልሱ ቢ ነው ማለት ነው። ኦኬ ፔሸንትሊ ስለተከታተላችሁ በጣም አመሰግናለሁ። ቀጣዩን 25 ጥያቄ ፊዚክስ 2006 ፓርት 2 ብዬ አስቀምጥላችኋለሁ ማየት ትችላላችሁ ማለት ነው። ሌሎችንም ቪዲዮዎች በቅርብ ቀን የማስቀምጥላችሁ ይሆናል ማለት ነው። ከወደዳችሁት ሰብስክራይብ አድርጉልኝ። በጣም አመሰግናለሁ። ታንክ ዩ ቬሪ ማች